ሰላም እንደናችሁ በእያላችሁበት እግዚአብሔር ሰላም ያግኛችሁ በሌላ ቪዲዮ ተመልሻለሁ ዛሬ ምንሰራው ይሄን የሚመስል ቆንጆ ለቁርስ ለምሳለራት የሚሆን ቀላል ኪቼ ነው ምንሰራው ስፒናች ሪግና ቺዝ አድርገን አሪፍ አድርገን እንሰራለን ማለት ነው ይሄንን እየተመገብን በሳምንት ውስጥ ከ5 እስከ 10 ፓውንድ መቀነስ ይቻላል ይሄንን እየተመገበን ሳይንሱን እነግራችኋለሁ ከዚህ በኋላ ያለውን ሰብስክራይብ ያላረጋችሁ ሰብስክራይብ ያረጋችሁ ቤተሰብ ሁኑ ያደረጋችሁና መታበረታቱኝን በጣም አመሰግናለሁ አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው ዋና ዋና የሚያስፈልገን ግብአት ለዚህ ስራ ማለት ነው ስፒናች ያስፈልገናል እዚህ ጋር እንቁላል ያስፈልገናል እና ቺዝ አለን ማለት ነው እነኝን ተጠቅመን ነው የምንሰራው ሌሎች ቅመማ ቅመሞችን ወደ ኋላ እናያለን ማለት ነው እዚህ ጋር መጥበሻችን ሲግል አንድ ማንኪያ አካባቢ የሚሆን አቮካዶ ኦይል አደርጋለሁ መጥበሻውን ስቲክ ቢሆንም ስፒናቻችንን በቀላሉ ለማገላበጥ እንዲመቸን ኦይሉን ብናደርግ ኦኬ ምንም ችግር የለውም ባለማረግም ትችላላችሁ እዚህ ጋር የምታዩትን ኮንቴነር በሙሉ ነው የምጠቀመው ሁላችንም እንደምናውቀው ግሪን የሆኑ ነገሮች ኬልም ይሁን ስፒናች ሲቀቀሉ በጣም ቶሎ ያንሳሉ ስለዚህ አሁን እዚህ ጋር ስንጨምረው ብዙ ቢመስልም ያው ማነሱ ስለማይቀር አይበዛም ማለት ነው እዚህ ጋር የምንጨምረው ነገር ከብታበዙትም ላይክ ለብዙ ፋሚሊ የምትሰሩ ከሆነ በዛ ያረጋችሁ ያው ዲፔንዲንግ ኦን ለፋሚሊ ሳይዛችሁ ማለት ነው ይሄንን ማጠብ አይጠበቅብንም ኦሬዲ ትሪፕል ዋሽድ ነው እዚህ ጋር ያው እንደምታዩት ተጽፎላችኋል ዩ ዶንት ሃቭ ቱ ዋሽ ኢት ግን ከገበያ እንደዚሁ የሚቀነጠስ ወይ ምናምን ነገር ከሆነ የምትገዙት እሱን ግን በደንብ እጠቡ አሸዋ ምናምን ስለሚኖርበት ማለት ነው እንግዲህ የስፒናችን ጥቅም ሁላችንም እናውቃለን በጣም ሃይ ዳይተሪ ፋይበር አለው ቫይታሚን ኤ ካልሲየም ቫይታሚን ሲ ቫይታሚን ቢ6 ማግኔዚየም አይረን እና ፖታሲየም አለው በጣም ቆንጆ ከሚባሉት አሪፍ ምግብ ነው ያው ሁላችሁም እንደምታውቁት ማለት ነው ይሄን አሁን ያው ልፍስፍስ እስከሚል ድረስ እናበስለዋለን ይሄው እዚህ ጋር እንደምታዩት ይሄን ይመስላል ማለት ነው በደንብም ላይክ በጣም መብሰልም አያስፈልገውም ላይክ እንደምንበላው ልኬንን አውጥተን እንደምንበላውም መብሰል የለበትም ምንም እንጨምርበትም ነገር የለም እዚህ ጋር ጀስት ስፒናቹን ብቻ እንደዚህ ውልት እስከሚሆን ድረስ እንትን አድርገ ነው ነው ማለት ነው አሁን አት ዲስ ፖይንት እሳቱን አጠፋዋለሁ ስፒናቻችን እስከሚቀዘቅዝ ድረስ ወደ ጎን እናደርግና አሁን እንቁላላችን እናዘጋጃለን እንደምታዩት እዚህ ጋር ፍርጫዋለሁ ከፈለጋችሁ የደረቀ ኦኒየን መጠቀም ትችላላችሁ ወይንም ጋርሊክ እኔ ሁለቱንም አልጠቀምም instead red pepper flakes ነው የምጠቀመው እና ሲናመን እንጠቀማለሁ ማለት ነው ያው ብዙዎቻችን እናቃለን ሲናመን እንዴት ቆንጆ እንደሆነ ለሰውነት መክሳት ምክንያቱም ሰውነት ክብደት መጨመር ቀጥታ ተያዥነት አለው ከኢንሱሊን ጋር ስለዚህ ሲናመን ኢንሱሊናችንን ሎወር ለማድረግ ያግዘናል ማለት ነው እንዲሁም paper flakes when any kind of paper can in paper ሊሆን ይችላል እሱም እነሱ ደግሞ capsaicin የሚባል ኬሚካል አላቸው ውስጣቸው ይሄ ኬሚካል ምንድነው የሚያደርገው ሜታቦሊዝማችንን ስፒድ አፕ እንዲያደርግ ያግዘዋል ማለት ነው እና ይሄንንኝን ባገኘነው አጋጣሚ ብንጠቀም በምንመገባቸው ምግቦች ውስጥ ሁሉ ብናደርግ በደንብ ያግዘናል ማለት ነው ሰውነት ክብደትን ለመቀነስ እና እነኝን እንደዚህ አርጌ አዋህዳቸዋለሁ ማለት ነው ከእንቁላሉ ጋር ልርብ ላምፕስ አሉ ሄር ኤንድ ዴር በት ኢትስ ኦኬ ሞስት ላይክሊ ሲናመኑ ነው የሚሆነው ማለት ነው ግን ምንም ችግር የለውም ኢት ሉክስ ላይክ ዲስ መጨረሻ ላይ እንትን ሲል ማለት ነው እዚህ ጋር መጠቀመው ቤኪንግ ፓን ይሄን ነው እናንተ የፈለጋችሁትን ቤኪንግ ፓን መጠቀም ትችላላችሁ እዚህ ጋር ግን እንዳይዝብኝ ዘይት አድርግና በደንብ ቀብቼ አዳርሰዋለሁ ማለት ነው አሁን የሚቀጥሉትን ስቴፖች እና ኢትስ ቬሪ ኢዚ ቱ ፎሎ ነው ስለዚህ ስቴፕ ባይ ስቴፕ ስለሆነ ማደርገው ፎሎ ማድረግ ትችላላችሁ ግን ለምን ይሄንን የበላን እንዴት ነው መንከሳው ለሚለው ጥያቄ መልስ መስጠት እዚህ ጋር ስለምፈልግ
so ይሄንን ምን መገበው እንግዲህ ያው እንዳያችሁ እንቁላል ቺዝ እና ስፒናች ነው የተጠቀምነው እንቁላልም ፕሮቲን ነው ቺዝም ፋት ነው ስፒናችም ቬሪ ሎ ካርብ ነው so አው ብዙ ፕሮቲን ስንጠቀምም ኦፍ ኮርስ ወደ ካርቦሃይድሬት ይቀየራል ነገር ግን ዘ ኦንሊ ሶርሳችን እሱ ብቻ ከሆነ ችግር የለውም ከዳቦ ከንትን ጋር ከሌላ ፓስታ ምናምን የምንመገብ ከሆነ ነው እንደሱ የሚሆነው ስለዚህ ይህንን እየተመገባችሁ ኬቶሲስ ውስጥ ለመግባት ነው እንግዲህ ምንድን ነው ኬቶሲስ ለሚለው ደግሞ ሰውነታችን ካርቦሃይድሬት የማይመጣለት ከሆነ ፕራይመሪ ሶርስ እንግዲህ ካርቦሃይድሬት ፕሮቲን እና ፋት ነው አይደለ የኤነርጂ ሶርስ ስለዚህ ምንም ካርቦሃይድሬት የማይመጣለት ከሆነ ሰውነታችን ምንድን ነው የሚያደርገው ያለውን ካርብ አሟጦ ከጨረሰ በኋላ ከሰውነታችን ውስጥ ወደ ፋትን መፈለግ በርን የሚያደርገው ሌላ ነገር ይፈልጋል ስለዚህ መጀመሪያ በርን የሚያደርገው ምንድን ነው ማለት ነው ፋት ኤኒ ስቶርድ የሆነ ፋት ነው በርን የሚያደርገው ስለዚህ አሁን ያንን ፋት ይፈልጋል ማለት ነው ከሰውነታችን ውስጥ የትም ጋር ስቶር አድርጉት እጃችሁ ላይ ቢሆን ወይ አንዳንዱ እጁ ወፍራም ነው አንዳንዱ ቦርጭ አለው አንዳንዱ ከኋላው ወፍራም ነው ብቻ የተለያየ ቦታ አለ ፋት ስቶር የምናደርገው ሁላችንም ስለዚህ ያንን ፋት ነው መጀመሪያ ታርጌት የሚያደርገው ማለት ነው ሰውነታችን በጣም ስማርት ነው መስል አይበላም መስላችን ምንም አይሆንም መስላችን መጨረሻ ስታርቭድ ስንሆን ነው ምንም ምግብ ማንበላ ፎር ዴይስ ከሆነ ነው ወደ መስል የሚሄደው ስለዚህ መጀመሪያ ታርጌት የሚያደርገው ፋትን ነው ስለዚህ ያ ፕሮሰስ የፋት በርኒንግ ፕሮሰስ ኪቶን የሚባሉ እንትኖችን ይፈጥራል ማለት ነው ሶ ያ ነው ኪቶሲስ ውስጥ የሚያስገባን እንዴት እናውቃለን ኪቶሲስ ውስጥ መሆናችንን ብላችሁ የምትሉ ደግሞ ባይ ዘ ዌይ ኪቶሲስ ውስጥ ለመግባት ኖርማል የሆነ ሰው ከሶስት እስከ አራት ቀን ይፈጅበታል እርጉዝ ያልሆነች ወይንም ዲያቤቲክ ያልሆነ ሰው ማለት ነው እንዴት አድርገን እናውቃለን ለምትሉ ደግሞ ልብሳችሁ እየሰፋችሁ ሲሄድ በደንብ ታቃላችሁ ኢንች ሉዝ እያረጋችሁ ነው ግን ነው ማወቅ እንፈልጋለን የሆነ ማየት እንፈልጋለን ለምትሉ ደግሞ ኪቶን ስትሪፕስ አሉ የሚሸጡ ሲቪኤስም ይሁን እዚህ አሜሪካ የምትኖሩ ወይንም አይ ዶንት ኖ ኢፍ ሌላ ዩሮፕ ካንትሪስ የሚኖሩ አላቅም ኢትዮጵያ የሚኖሩ አይኖር አምናሹር ግን የዳያቤቲክ ኪቶን መለኪያ ነው ዳያቤቲክስ ያው የእነሱ ኪቶንስ ዲፍረንት ዳን ይሄ ኪቶን እሺ ሰው በሽንታችሁ ውስጥ የሚወጣ ኪቶን አለ ስለዚህ ያንን ኪቶን ነው ሜዥር የሚያደርገው ስለዚህ ያን ኪቶን ስትሪፕ ተወስዱና ሽንታችሁን ትሸናላችሁ ከዛ ይነግራችኋል ራሱ እቃው ላይ ምን ውስጥ እንዳላችሁ ይነግራችኋል ማለት ነው እንደሱ አድርጋችሁ ሜዥር ማድረግ ትችላላችሁ ግን እዛ አነሰሰሪ እሱን ማድረግ አንደኛ ገንዘብ ነው የምታወጡት ሁለተኛ ልብሳችሁ ራሱ ይነግራችኋል ስለዚህ አላስፈላጊ ነው ማለት ነው ያኛውን ወጪ መቆጠብ ነው እዚህ ጋር ያው እንደምታዩት የመጨረሻውን ቺዝ እያደረኩ ነው ከላይ ይሄን አለማድረግም ትችላላችሁ ሬዲ ነው ኦቭኑስ ለመግባት ማለት ነው 350 ዲግሪ ፋራናይት ላይ እናደርግና ከ35 እስከ 40 ደቂቃ እናበስለዋለን ማለት ነው ይሄንን ይሄው እዚህ ጋር እንደምታዩት በስሎ ወጥቷል ማለት ነው looks good smells nice too ከዛ ይሄ ሲቀዘቅዝ እንቆራርጠዋለን ማለት ነው ምን ያህል ነው የምንበላው ይሄንን ብላችሁ ለምትሉ እንግዲህ depends on your appetite and then what time you eat ስለዚህ intermittent fasting የምታደርጉ ከሆነ ከሰላጣ ጋር አብራችሁ ይሄንን መመገብ ትችላላችሁ እዚህ ጋር ቀዝቅዟል ስለዚህ ምንም ህግ የለም እንዲህ አድርገን እንደምንቆራርጠው ማለት ነው እንደፈለጋችሁ አድርጋችሁ መቁረጥ ትችላላችሁ እኔ እንደዚህ እየቆረጥኩት ነው እና እናያለን ቆርጠን ስንጨርስ ማለት ነው አብሯችሁ ይህንን ጀርኒ አብሯችሁ መሄድ ሰው ካለ ያው እንደ አስፈላጊነቱ እየጨመራችሁ ኢንግሪዲየንቱን እየቀነሳችሁ መሄድ ትችላላችሁ ማለት ነው የተረፈ ካለ ከዚህ በዚህ ፕላክ አድርጋችሁ ፍሪዘር ውስጥ አድርጋችሁ ዋርም አፕ እያረጋችሁ መብላት ትችላላችሁ ይህንን ፎር ካፕል ዴይስ ሊሆን ይችላል ማለት ነው እንዳልኩት ቅድም ሎ ካርብ የሆነ ምንድን ነው ሰላጣ እየሰራችሁ ከዚህ ጋር አብራችሁ መመገብ ትችላላችሁ drink a lot of water በጣም ብዙ ውሃ ጠጡ intermittent fasting ማድረግ የምትችሉ ከሆነ ማለትም ማታ ላይ በልታችሁ ቁርስ መዝለል የምትችሉ ከሆነ another
አሪፍ ነው በደንብ መደም ሞር ኢቭን ሉዝ ማድረግ ትችላላችሁ ማለት ነው። አፕል ሳይደር ቬነገር ይረዳል። ይህን የምታውቁ ይመስለኛል። ይህን ይመስላል እንግዲህ እንደምታዩት ኢትስ ሪሊ ናይስ ሶፍት ነው ውስጡ እንደምታዩት። ሞክራችሁ ከማታውቁ ከሆነ ሞክሩት። አይ ሆፕ ዩ ዲድ ሶ ቴስቱንም እስቲ እንቀምሰዋለን ማለት ነው። በጣም በጣም ቆንጆ ነው፣ ይጣፍጣል። ሰርታችሁ ሞክሩት። እንግዲህ እንዳልኳችሁ እንደዚህም አርጋችሁ ማቅረብ ትችላላችሁ። አብራችሁ የምትመገቡት ሰው ካለ ሰላጣ ከጎን ሰርታችሁ እንዲያርጋችሁ ማቅረብ ትችላላችሁ ማለት ነው። እንግዲህ ይህን ቪዲዮ ከወደዳችሁት ፕሊስ ላይክ፣ ካመንት፣ ሰብስክራይብ አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እያልኩ ጠይቃችኋለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። አስተያየታችሁን ካመንት ላይ ፕሊስ ጻፉልኝ፣ ምን አይነት ቪዲዮ ማየት እንደምትፈልጉ። ኢፍ ዚስ ኢዝ ኦኬ ደግሞ እንደዚሁ ቀጥ የምትሉም ከሆነ ማለት ነው። በጣም አመሰግናለሁ። ቻው።